ሃሌሉያ። ጌታ ይባርካችሁ። ቁጭ በሉስ። ክብር ለናዝሬቱ ለኢየሱስ ይሁን። እስቲ አንድ ነገር እናደርጋለን። ሁልጊዜ ስለማደርግ ማለት ነው። ሰባት ሰው ቅፍ እያረጋችሁ በጌታ ፍቅር በጣም ወዳለሁ። እንኳን ደህና መጣ። ሰባት ፍጹም ቁጥር ስለሆነ ሰላም በሉ። ተነሱና ቅፍ እያረጋችሁ ድንቁ ኢየሱስ የሰላም አምላክ ገባ የሰላም ጌታ ድንቁ ኢየሱስ ድንቁ መድኔ ገባ የሰላም አምላክ ገባ የሰላም ጌታ ድንቁ ኢየሱስ ገባ ድንቁ መድኔ ገባ የሰላም አባት ገባ። ሃሌሉያ። ስንት ሰው ሰላም አላችሁ? ሰባት ሰባት የእግዚአብሔር ቁጥር ነው። አሜን አሜን። ጨብጡና እስቲ አይን አይኑን እያያችሁ ተንብዩበት። ከዚህ ስትመለስ ሌላ ሰው ሆነ ትወጣለ ብሉት። ከዚህ ስትመለስ ሌላ ሰው ሆነ ትወጣለ። ብዙ ስለምትቀመጡ ተነሱ። የምትጠብቀው ጌታ ብሉ። የምትጠብቀው ጌታ ድንገት ይመጣል ብሉ። ድንገት ይመጣል። ታሪክህን ይቀይረዋል ብሉ። ታሪክህን ይቀይረዋል። የሚያምን ካለ ጮሆ አሜን ሲል ይሆንልህ። ሁሉ ሰው በእግሮቻችሁ ቁምና እጅ ለእጅ ተያይዛችሁ ለሁለት ደቂቃ በልሳኖቻችሁ ጸልዩ። በኃይል ማለት ነው። ሁሉ ሰው ይጸልይ። ሃሌሉያ። ሸፓካሳ ታራማንቴ ለከቦራባባ ሸከላባሲ ኤንቶሮቦ ሸካራሳ ታላብራባባ ሴኬፔናማያ ሜንታሎ ሶኮትሮፔሪያ ሜንታሮቦ ሸሌቤዲያ ዴቬኬፖሶ ቶሮቦ ሸሌሜንተርቤሴቴሬዲያ ሬባባባባያ ላቶሲ ላባባባባ ጋቶ ሸቴኬፕሬቬቤቤቤቤቤዲያ ጸልዩ በልሳኖቻችሁ። ጃላቶ ሲኬፔራ ባባ ያላዳናናል ያላባሲ በኃይል ጸልዩ። በኃይል ጸልዩ። ቪዥን ቢላባናማ ያላዶ ሲክራባ ሸበገቦራ ማንታላ ዳጋቦራ ባባ ሸደገቦራ ላባዲያ ዚኪላዳና ያላባዳን ያላባውራ ባባ ያላዲያ ሪቡሲ ክሪባባባ ያላዶ ሲክሪባባ ከአንዱ ወደ አንዱ የሚተላለፍ እሳት አለ። ጸልዩ በደም። ሃሌሉያ። ኢየሱስ ጌታ ነው። ንገሩት። የእግዚአብሔር እሳት ከአንዱ ወደ አንዱ ይተላለፋል በሉ። የእግዚአብሔር መንፈስ በመንፈሴ አንድ ነገር ያሳየኛል። እዚህ ውስጥ የልጅ ስም አንድ ልጅ አለ። የልጅ ስም ጽናቱ ይባላል። ጽናቱ እ የልጅ ስም ጽናቱ እ አዎ የልጅ ስም ማን ነው? ጽናቱ። ጽናቱ ለጌታ ክብር አጨብጭሙ ነው። እርታ እርታ ለኢየሱስ አሄ። እሺ። የእግዚአብሔር መንፈስ በመንፈሴ ወደ ሞያሌ ከተማ ሲወስደኝ ያለው እዛ ሞያሌ ነኝ ያለው። ከሞያሌ ነው የመጣው? አዎ። ይሁን። እንደዚህ ስትል እሰማለሁ በመንፈሴ፣ እግዚአብሔር ሆይ በኔ ላይ ያለን ጥሪ 100% እርግጠኛ እንድሆን አረጋግጠልኝ እያልከው ነው። ብያለሁ። ኢየሱስ ድንገት ሲገባ ከቤት አማረ ወዴ ለታ ተጨባ ኢየሱስ
ሃሌሉያ። እሺ ስንት ልጅ ነህ ያለህ አንተ? ሶስት ልጅ ነው። የልጅ ስም ጽናቱ ይባላል? አዎ ሁለተኛ ነው። ትዕግስት ማናት? ባለቤቴ ናት። በትዕግስት ላይ የወጣውን የሞትን አዋጅ እግዚአብሔር አፍርሼዋለሁ። አሜን። እሷ ላይ እኔ የማየው በሶስት ወር ውስጥ እንድትሞት የወጣባት የሞት አዋጅ አለ። ይህንን የሞትን አዋጅ እግዚአብሔር ሰብሬዋለሁ ይለኛል። በእናንተ ላይ በቤተሰቦቻችሁ ላይ የወጣ ማንኛውም የሞት አዋጅ በኢየሱስም የተሰበረ ይሆን፣ የተሰበረ ይሆን፣ የተሰበረ ይሆን። በቤተሰቦቻችሁ ላይ የወጣ የጨለማ አዋጅ በኢየሱስም ይፍረስ፣ በኢየሱስም ይፍረስ። እስቲ በኢየሱስም ፈረሰ በሉ። ድገሙና በሉ። በኢየሱስም ፈረሰ። በኃይል በሉ። በኢየሱስም ፈረሰ። አይደለም ያልኩት ጌታ ነው እኔ ሲያስኩት ሰይ እልልታ ጭብጨባ ለእግዚአብሔር ይገባዋል የምትሉ አምጦስ ሃሌሉያ። ሰው አለኝ አይደለም ያልኩት ጌታ ነው እኔ ሲያስኩት። ለእሷ የእግዚአብሔርን ፍቃድ ነው የነገርኳት። አሁን ስለማያስፈልግ ለእሷ ነግሬያታለሁ። በአንዳንዶቻችሁ ቤት ውስጥ ግን እንደ እግዚአብሔር ፍቃድ ያልሆነ ሞት በጌታ በኢየሱስም የተሰበረ ይሆን። ይሰበር። እዚህ አሜን የምትለው እናት አባትን እህት ወንድምን ያስመልጠዋል። እስቲ ሁለት እጆቻችሁን ማንኛውም ድንገተኛ ሞት በሉ። እስቲ ማንኛውም ድንገተኛ ሞት በኢየሱስ ስም በሉ። እስቲ በኢየሱስ ስም የተሰበረ ይሁን በሉ። የተሰበረ ይሁን። እኔ በሉ። እስቲ እኔ በሉ። እስቲ እኔ የእግዚአብሔር ነብይ ነኝ። ከዛሬ ጀምሮ በተለየ ቅባት በተለየ መንፈስ በተለየ ጸጋ እገለጣለሁ። ከአባቴ ቤት የመጣው መርገም ተሰበረ። መንግስቱ መንግስቱ እኔ ነኝ። ዮሐንስ የባለቤት አባት ነው። ከእናንተ ላይ የመጣውን መርገም ሰብር ያለው ከአንተ የተነሳ በቤተሰብ ውስጥ ያለው መርገም ይሰበራል። እስቲ ከኔ የተነሳ በልስ ማንኛውም መርገም በልስ ይሰበራል። በልስ ጉዚ የኔ ልጅ ነው። በረከት የኔ ልጅ ነው። ይስሐቅ የአባቴ ወንድም። እንድርያስ ወንድሜ ነው። እስቅኤል አባቴ። አባይነሽ እቴነሽ ትእዛዙ አይዞ ተረጋጋ። አወረስተን በይን መቶ እኔ ደግሞ በልጅ ጥርስ ያመኛል። ሁሉ ጊዜ ጢጢ አለ እዚህ ያመኛል። እኔ አገልጋይ ሆኜ እያለሁ ጢጢ በእኔ ላይ ምን ይሰራል? ወይ እኔ አሁን ስልጠና ቦታ ይሄዳለሁ ወይ ሐዋርያው ስለ ደምሳ ወይ አረው ሐዋርያው ዲዲ ላይ አንተም ተፈወሳለህ። ባለቤትህ ከኩላሊትም ከጨጓራም ተፈወሳለህ። ባለቤትህ ምንድን ነው የሚያማት? ጨጓራን ቅድም ተናግሮ ኤርሚን እቅፍ አርገው፣ እሱን እቅፍ አርገው። ካንተ ከሱ ውስጥ ወደ አንተ ውስጥ የሚተላለፍ የእግዚአብሔር ኃይል አለ። ይኸውልህ ከዚህ ቀን ጀምሮ የተለየ የፈውስ የትንቢት አጋንንቶችን የማውጣት
የተለየ ጸጋ ባንተ ላይ ሆነ። ቆይ ኤርሚ ያዘው በጄ ያዘውና ማይኩን ስጠው። እቴነሽ ማናት? እህትናት። ትእዛዙስ? ወንድሜ ነው። ይስሐቅስ? የአባቴ ወንድም። በረከትስ? የኔ ልጅ። ልጄ ነው። እስቄልስ? አባቴ ነው። እንድሪያስስ? ወንድሜ ነው። ለጌታ ክብራቸው ሱ ዘይት አድርጋለ። ና ወደዚህ ተጠገ። አሁን እኮ እሱ የተናገረው ምን መስሏቸዋል? ከዚህ በኋላ ዳግም ላርያስ ተፈትቼ እለቀቃለሁ ነው ያለው። ና ወደዚህ። ያየው ህልም ይሄ ነው። እንደዚህ ሲፈስብን ያየው አንድ ሰው ጮሆ ምን ይበልስ?